زاتني يسديتي وده والدي واسك بتشالوني عندت سرّون ده سرّون ستيب باي ستيب ما سيّاچونا. لقناة رديس كوناچو سبسكرايب ما درك بيت سمون تشلالاچو. وده فيديو. يا ويب سايت لينكو كاتش ديسكريبشن بوكس لاله لينكون عندنا كاتشو تزكاري متى تشال بإيميلاچو بباسورد اچو. بكرلالو وده زو ويب سايت لاي ريجستر ما درك تشلالاچو مالتنو. ريجستر درجاتو تكبو اكونت اچو لاي منم ماينت بالانس اينو راچوم 00 نميرو انديوم دغمو ريجستر سرغو بإيميلاچو كونفيرميشن كود لي تايقاچو تشلال يانن تاسغبولتالاچو مالتنو. يانن كارگاچو بالا هولتهنيا يمتارغوت نغر زيغاري جوجل اوتنتيكيتر الله كازيغار لينك ما درگالباچو مالتنو كجوجل اوتنتيكيتر غار لينك تادرغوتالاچو مالتنو. ካደረጋችሁ በኋላ እዚህ ዌብሳይት ላይ በተደጋጋሚ ቪዲዮ ሰርችላችኋለሁ እኔ እንዴት እንደምትሰሩት አሁን ባሳያችኋለሁ ማለት ነው። ስለዚህ እዚህ ጋር ለመስራት እንግዲህ የተለያዩ በተኖች አሉ ከታች የትሬንዲንግ የጂ የሚል እዚህ ጋር ትሬዲንግ እናደርግበት እንዲሁም የተለያዩ ቦነሶችን የምናገኝበት ኦፕሽኖች አሉ። ስለዚህ እዚህ ጋር ጂ የሚለው ውስጥ ነው እኛ የምንሰራው። እዚህ እንግዲህ ውስጥ ምንድነው የምናደርገው እዚህ ጋር እንደምትመለከቱት የቢትኮይን ላይቭ ትሬድ አለ። እንደምትመለከቱት ቢትኮይንም 70000 ገብቷል ወደ 71000 የተጠጋ ነው። ስለዚህ እንደምትመለከቱት እዚህ ጋር የመጨረሻውን ቁጥር ኢቨን ወይንስ ኦር ተሆናለች ብለን ነው ቤቲም ናደርገው ማለት ነው። እንደምትመለከቱት እጅግ በጣም ቮላታይል አለ። ስለዚህ እንዴት ነው ትሬድ ምናደርገው? የ1 ደቂቃና የ5 ደቂቃ ትሬዲንግ አለ። እኛ ትሬድ የምናደርገው የ1 ደቂቃውን ነው ማለት ነው። እንዲሁም ደግሞ የቴሌግራም ሲግናል ግሩፖች አሉ። እነዚያን በመጠቀም ትሬድ ማድረግ እንችላለን ማለት ነው። እንዲሁም ዲስክሪፕሽን ቦክስ ላይ የ ዴሞ አካውንት አለ። እዚያ ላይ በደንብ የምትለማመዱበት ሊንኩን አስቀምጥላችኋለሁ። እዚያ ላይ በደንብ ከተለማመዳችሁ በኋላ በደንብ ትሬድ ማድረግ ትችላላችሁ ማለት ነው። ስለዚህ አሁን እንዴት ነው ዲፖዚት የምናደርገው የሚለው ላሳያችሁ። ዲፖዚት ለማድረግ እዚህ ዋሌት የሚለው ውስጥ ገቡና ዲፖዚት ልታላችሁ። ከዛ በኋላ ምን ያህል አማውንት ነው ዲፖዚት ማድረግ የምትችሉት እዚህ ጋር የፈለጋችሁት አማውንት አስገቡና እዚህ ጋር ጽፉትና እዚህ ጋር ከዚያ በኋላ ፔይ ነው የሚለው ኦፕሽን አለ። ፔይ ነው ትሉታላችሁ ማለት ነው። ይህንን ካላችሁት በኋላ ፋስት ፔይ ላይ ያመጣችኋል። በክሪፕቶ ነው የምትከፍሉት እንግዲህ። ስለዚህ ቲአርሲቲ ወይስ ቢፒቲዮኒ ይላችኋል ማለት ነው። ስለዚህ ቢፒቲዮኒ ላይ ታደርጉታላችሁ። ከዛ በኋላ እዚህ ጋር የምትጽፉትን አማውንት በትክክል እዚህ ጋር ሴቭ ታደርጉትና በዩኤስዲቲ ነው ፔመንት የምከፍለው አው። ከዛ በኋላ ቢፒቲዮኒ፣ ከዛ በኋላ ፔይ ነው የሚል ኦፕሽን አለ። ፔይ ነው ትሉታላችሁ ማለት ነው። ይህንን ካደረጋችሁት በኋላ በአንድ ሰዓት ውስጥ ክፍያውን መፈጸም አለብን። ይህንን ኤክስ ትሉታላችሁ። ከዛ በኋላ እዚህ ጋር ከገባችሁ በኋላ ባይናንስ ስማርት ቼን የምትከፍሉበት አማራጭ ያመጣችኋል። ወደታች ትወርዱና እዚህ ጋር ኮፒ አድረስ የሚል ኦፕሽን አለ። እዚህ ጋር እንግዲህ ኮፒ ታደርጋላችሁ ማለት ነው አድረሳችሁን። ይህን ካደረጋችሁ በኋላ ወደ ፔመንት እንሄዳለን ማለት ነው። ስለዚህ ወደ ዋሌታችሁ ከገባችሁ በኋላ ዊዝድሮው ታደርጋላችሁ ማለት ነው። ስለዚህ በዩኤስዲቲ መልኩ ስለምንልክ እዚህ ጋር የያዝነውን አድረስ ጫን አድርገን በመያዝ ፔስት እናደርገዋለን። ከዚያ በኋላ እዚህ ጋር ኔትወርክ ይጠይቀናል። ይህን እዚህ ጋር ቢፒቲዮኒ ታደርጉታላችሁ ማለት ነው። ከዚያ በኋላ እዚህ ጋር ምንድን ነው የሚጠይቀን? እዚህ ጋር እንግዲህ 10 ዩኤስዲቲ ነው የምንልከው እስከ ፊው ማለት ነው 10.22 ዩኤስዲቲ ወደ ዌብሳይቱ እንልካለን ማለት ነው። ስለዚህ ይሄ እኔ ከዚህ በፊት የሰራሁት ዋሌት ነው ማለት ነው፣ አካውንት ነው። ዲፖዚትም ካደረጋችሁት በኋላ እንደዚህ ፕላስ 10 ብሎ ይቀመጥላችኋል። ስለዚህ እንዴት ነው ስራውን የምንሰራው ካላችሁኝ እዚህ ጋር ጂ የሚል ኦፕሽን አለ። እዚህ ውስጥ ትገቡና እዚህ ጋር እንግዲህ ኦርደር ነው የምታደርጉት ማለት ነው። ኦርደር አድርጋችሁ ነው የምትሰሩት። ሂስትሪ ውስጥ ብንገባ ከዚህ በፊት ትሬድ እያደረግን ያገኘናቸው ነገሮች በሙሉ ያሳያችኋል። ስለዚህ በዴሞ አካውንት እንዴት ትሬድ እንደምናደርግ ላሳያችሁ። ስለዚህ የዴሞ አካውንት ላይ እንዴት ነው ትሬድ የምናደርገው? 10000 ፈንድ አካውንት ሰጠና እንደምትመለከቱት ቢትኮይንም 71000 ገብቷል። ቢትኮይን በጣም እየሄደ ነው። እስከ 150000 ድረስ ይሄዳል ተብሎ ይጠበቃል ማለት ነው በዚህ አመት ውስጥ። ስለዚህ አሁን ስለሱ ላውራችሁ ሳይሆን ስለዚህ ስለ ዌብሳይት ነው ማለት የማውራችሁ። ስለዚህ አሁን እንግዲህ የመጨረሻውን ቁጥር እያየን እንዴት ነው ትሬድ የምናደርገው? ያው 1 ደቂቃና የ5 ደቂቃ አለ። ኢንቨስት የምታደርጉት መጀመሪያ ሪካርዱን በጥንቃቄ መመልከት አለባችሁ። እንዲሁም ከ25 ደቂቃ በታች ከሆነ ኢንቨስት ማድረግ አትችሉም። ስለዚህ ኦድ ወይንስ ኢቭን ሊሆን ይችላል ብላችሁ ትገምቱና እዚህ ጋር መፈልጋችሁት አማውንት ትሄዳላችሁ ማለት ነው። እንደምትመለከቱት ኢንቨስት እናደርግ ብትሉ ከ25 ደቂቃ በታች ከሆነ ኢንቨስት ማድረግ አትችሉም ማለት ነው። ስለዚህ ምንድነው እንደምትመለከቱ እንግዲህ ሪዛልቶቹን ከዚህ በፊት ያሉ ሪዛልቶችን ትመለከታላችሁ። ኦድ ወይንስ ኢቭን የሆኑትን በደንብ ካያችሁ በኋላ እዚህ ጋር ኦርደር ላይ ኦርደር ስታርጉ ኦርደር ላይ ይቀመጣል ማለት ነው። ስለዚህ የ5 ሚኒትም የ1 ሚኒትም መሞከር ትችላላችሁ ማለት ነው። ስለዚህ ሰከንዱ እስከሚያልቅ ጠብቃላችሁ። ሰከንዱ ካለቀ በኋላ ኢንቨስት እናደርጋለን ማለት ነው። ይህን አካውንታችሁን ሪፍሬሽ ታደርጋላችሁ። ከዛ በኋላ ኢንቨስት ታደርጋላችሁ። ለምሳሌ አሁኑ የሆነው ምንድን ነው? የአሁኑ የመጨረሻው ማለት ነው ኢቭን የሆነው። ስለዚህ አሁኑ ምን ሊሆን ይችላል? በደንብ ጥንቃቄ አድርጋችሁ ካያችሁ በኋላ ትሬድ ታደርጋላችሁ ማለት ነው። ስለዚህ እኔ ለምሳሌ ኦድ ይሆናል ብዬ ካሰብኩኝ ወይንም ኢቭን ይሆናል ብዬ ካሰብኩኝ ይላለሁኝ። ከዚ በኋላ ኢንቨስት ለዋለሁ ማለት ነው። ከዚ አካውንታችሁ ላይ ተቀናሽ ይሆናል ማለት ነው። ስለዚህ እንደምትመለከቱ አሁን በ2000 ዩኤስዲቲ ማለት ነው ወደ 1380 አካባቢ ዩኤስዲቲ ፕሮፊት አግኝተናል ማለት ነው። ይህ ዴሞ ነው፣ ዊዝድሮው ማድረግም አይቻልም። ስለዚህ ትሬድ ማድረግ የምትችሉት የ5 ሚኒቱንም የ1 ሚኒቱንም በዚህ መልኩ ይሆናል ማለት ነው።
سلازي بروفيت بزي مالكو زين او ريلا كونتا تشلا اندازي مسرات كالا كاشارا تشمات اندام تمالكاتو يعني يسرعوت اسر ويسيديتي نو يكدمو ليلا كونت نو سلازي انديت نو كازي ويبسايت لاي تجماري بونس ماكي تيم تشلوت زيار بونس يميل اوبشن على زيو استيقو تاچو قواني تاچو انفايت تارغو الان انتا كوميشن يسيطا تشوال كازي هنا ريفرار ريوارد سيميلون هنا كليم يارغا تشو ويدرالا مونتون موسى ورن انتا كونت ماسك بات تشلا لا تشمالتو سلازي انديت نو ويدرو مارغي متشلوت مجمرا كا جوجل اوتنتيكيتر غار بيند ما ادرغا ያለባችሁ ማለትም ከጉግል አውተንቲኬተር ጋር ቢንድ ካላደረጋችሁ ዊዝድራል ወይንም ዋሌት አድራሻችሁ ጋር ሊንክ ማድረግ ስለማትችሉ ማለት ነው። ስለዚህ አማውንታችሁን እዚህ ጋር አስገቡ ይላችኋል። ዋሌት አድራሻችሁ ዋሌት አድራሻችሁን መቀየር የምትፈልጉ ከሆነ እዚሁ ጋር ይሄንን ዋሌት አድራሻችሁን ነክታችሁ ከጉግል አውተንቲኬተር ኮዳችሁን እዚህ ጋር ማስገባት መቀየር ትችላላችሁ። ለ24 ሰዓት ማውጣት አትችሉ። ከዚያ በኋላ እዚህ ጋር ሚኒመም ማውጣት የምትችሉት አምስት ዩኤስዲቲ ነው። ስለዚህ እዚህ ጋር አማውንት እንጽፋላችሁ። ለምሳሌ እኔ ያለኝ 10 ነው። 10 ማውጣት ስለምፈልግ 10 ብዬ እጽፋለሁ። አንድ ፊ ቆረጥና 9 ዩኤስዲቲ ወደ ዋሌታችሁ ይገባል። ከዚያ ዊዝድሮ የሚለውን እንጫናለን። ከዚያ በኋላ እዚህ ጋር ኮንፊርሜሽን ይጠይቃችኋል ማለት ነው። ይሄንን ኮንፊርም እናደርገዋለን ማለት ነው። ከዚያ በኋላ ዊዝድሮዋል አፕሊኬሽን በተሳ አካውንት ተልኳል ይለናል። ከዚያ የት ነው የምናገኘው? እዚህ ጋር ውስጥ ዊዝድሮዋል የሚል ውስጥ ስንገቡ እዚህ ጋር ታገኙታላችሁ። እንደምትመለከቱት ይሄ ከዚህ በፊት ያወጣሁት ነው 9891118 10 10 ከዚህ ዌብሳይቱ ላይ ያወጣሁት ነው ማለት ነው። ስለዚህ ወደ ዋሌታችን እስከሚገባ ድረስ እንጠብቃለን ማለት ነው። ከዚያ በኋላ ዊዝድሮ ካደረጋችሁ ከትንሽ ደቂቃ በኋላ ወደ ዋሌታችሁ ይገባል። እንደምትመለከቱት ኖቲፊኬሽንም ደርሶኛል ማለት ነው። ዲፖዚት 9 ዩኤስዲቲ ወደ ዋሌቴ ገብቶልኛል ማለት ነው። ስለዚህ እንደዚህ ዊዝድሮ ማድረግ ትችላላችሁ በቀላሉ ማለት ነው። ቻናል ቤተሰቦች በቀጣይ ደግሞ በሌላ ቪዲዮ መለሳለሁ ማለት ነው። ቻናል ቤተሰቦች እንደምትመለከቱት 9 ዩኤስዲቲ ይሄው በተሳካ ሁኔታ ተቀብያለሁኝ። ስለዚህ እናንተም በዚህ መልኩ እዚህ ዌብሳይት ላይ መስራት ትችላላችሁ ማለት ነው። ስለዚህ ዊዝድሮው ካደረጋችሁ በኋላ የሚገባላችሁ በዚህ መልኩ ይሆናል ማለት ነው። ስለዚህ ዌብሳይቱ ላይ የተለያዩ ሌሎች ተጨማሪዎች የምትሰሩባቸው አሉ። ትሬዲንግ ላይ ገብታችሁ የቢግ ስሞል የነምበር እንዲሁም ኦዲቨንን መጫወት ትችላላችሁ ማለት ነው። የቻናል ቤተሰቦች ስለዚህ ዛሬ ቪዲዮ ይህን ይመስል ነበር። በቀጣይ ሌላ ቪዲዮ ይዤላችሁ እመጣለሁ። ለቻናሉ አዲስ ከሆናችሁ ሰብስክራይብ በማድረግ ቤተሰቡን ትችላላችሁ። ይመቻችሁ።